ከባልሽ ሀብታሙን ሽማግሌ ምረጥሽለት። ደራሲ ህይወት ምሻው። ከ13 እህት ድርጅቶቹ ባንዱ ውስጥ ጀማሪ ማርኬቲንግ ሰራተኛ ነሽ። ድካሙ ብዙ፣ ደሞዙ ትንሽ ነው። አግብተሻል። የሁለት አመታት ባልሽ ከአመት በፊት ከስራ ከተቀነሰ ወዲህ ስራ ለማግኘት ሳያለሰልስ ደጅ ቢጠና አልሆነለትም። ብዙ ነገር አይሆንለትም። ግንባር ብቻ ሳይሆን ራእይም የለው። የሚሰራውን ሰርቶ የዘመን ወንድ እንደሚሮጠው ሮጦ ገንዘብ መሰብሰብ ቶሎ ሀብታሚ መሆን እቅድ የሌለው ልፍስፍስ ቢጤ ነው። ይሄ ያማረረሻል፣ ያንገሸግሽሻል፣ ክፉኛ ያስጠላሻል። ደሞዝሽ ለኮንዶሚኒየም ኪራይ ተከፍላ ሆዳችሁን ሞልታ ከታክሲ ተርፋ የወጣትነቱ ውበትሽን ለመንከባከብ የሚያስችል ርካሽ ኮስሞቲክስ እንኳን መግዛት ይሳናታል። በ27 ዓመትሽ 30 ቤት የገባሽ የምትመስዩ ውበት አጥሮሽ አይደለም፣ ገንዘብ ጎሎሽ ነው። ይህኔ ነው አቶ ይሄይስ የ13ቱ ድርጅቶች ባለቤት አንቺ የምትሰሪበት ቢሮ ለጉብኝት የመጣው። እንከን አልባሱ ፍቅጥም አርጎ ለብሷል። ጫማው እንደ መስታወት ያበራል። ጥፍሮቹ በጥራት ተከርክመው፣ ጠጉሩ በስርዓት ተበጥሯል። ሽማግሌ ይሁን እንጂ ጥራት ያለው ሰው ነው ብለሽ አሰብሽ። አንቺ አካባቢ ካሉት ባልደረቦችሽ እና አለቆችሽ ጭምር አጠር ያለ ወሬ አውርቶ አንቺ ዴስክ ጋር ሲደርስ ግን የባጤ ቆጡን እየቀባጠረ ረጅም ጊዜ ይቆያል። ባልደረቦችሽ በግርምት ያፈጣሉ። እንዳልገባሽ ሆነሽ በቆምሽበት ዲስክሽን እንደ ሰው እየዳበሽ እርባን የሌላቸው ጥያቄዎቹን እየተሽኮረመምሽ ትመለሻለሽ። ሰው ሁሉ አንቱ ሲለው አንቺ ግን በድፍረት አንተ እያልሽ ታወሪዋለሽ። ማርኬቲንግ እንዴት ነው? ብዙ ተወዳዳሪ ፈርኒቸር ቤቶች እየተከፈቱ ነው። እንዳታከስሪኝ ወጥረሽ እየሰራሽ ነው አይነት ጥያቄ ነው ጠላት እየለዋወጠ የሚጠይቅሽ። አዎ አቶ ይሄይስ ትያለሽ መለሰሽ። በሁለተኛው ቀን ዋናው ቢሮ ትፈለጊያለሽ ተብሎ ይደወልልሻል። ማን ነው ፈላጊ ስትይ አቶ ይሄይስ ትልሻለች ጸሐፊዋ። እየገባሽ ባልገባው ሰው ሁናቴ አለችኝ የምትያትን ውብ ታደርገኛለች የምትያትን በቢሮና በመጠጥ ቤት መካከል ያለች አረንጓዴ ቀሚስሽን በዚያች በፈረደባት ጓደኛሽ አበባ ከዱባይ ባመጣችልሽ አንድ ለናቷ ጥልፍልፍ ጥቁር ሂል ጫማ ታደርጊና ፊትሽን ከወትሮ በተለየ ትቀባቢና ጸጉርሽን ያምርብኛል እንደምትይው ወደ ላይ ታስይዥና ከቀጠሮሽ 15 ደቂቃ ቀድመሽ አቶ ይሄይስ ቢሮ ከች ትያለሽ። ቢሮ እንደገባሽ በስርዓቱ ጨብጦ ቁጭ በይልሻል። ከቢሮና ከጠረጴዛው ትልቅነት የተነሳ ቦታው ሄዶ ሲቀመጥ በመሃላችሁ አምስት ሰው የሚያቆም ክፍተት አለ። ግን ያለብሻል እጅሽን እንደያዘሽ አንገትሽን እንደዳበሰሽ በጡቶችሽ ጫፍ እንደተጫወተ ሁሉ ክፉኛ ያሽኮረመምሻል። ሁለታችሁም የምታደርጉትን ታውቃላችሁ፣ ግን ማስመሰል ላይ ብርቱ ናችሁ። ወሬያችሁ ጭራና ቀንዳልባ ይሆናል። ስለ ስራ ያወራሻል። በቅርብ ጣሊያን ሄዶ ስለ መምጣቱ ይነግሩሻል። ማርኬቲንግ የት እንደተማርሽ ይጠይቅሻል። ቅድስተ ማርያም ስትዩ ያንስሻል በሚል አይን አይቶ ውጭ ሀገር ስላሉ የማርኬቲንግ አጭርና ረጅም ኮርሶች ይዘረዝርልሻል። ካምፓኒው ሊያስተምርሽ እንደሚፈልግ እንደ ትልቅ ሀብት እንደሚያይሽ ያወራሻል። ትሽኮረመም ያለሽ፣ ትስቀለሽ፣ ትንሽ ታወሪያለሽ። ከዚያ እንደ ቀላል ነገር የ22 ዓመት ሚስቱና የአራት ልጆቹ እናት በጠና መታመሟንና የሚስትነት ግዴታዋን መወጣት ስላለመቻሏ ሳያዋረዳት እንዲያውም እያዘንላት ይነግርሻል። ባለትዳር መሆኑ ለአንቺ ዜና ስላይደለ የምትደነግጩ በመታመሟ ብቻ ነው። ለምን ይህን ነገረኝ ብለሽ ታስቢያለሽ፣ ግን አትጠይቂው። ለምን አስቦኝ ነው ብለሽ አትጨነቂም። ይልቅ አንቺን ባለትዳር ስለመሆንሽ እንደ ዋዛ እንዲህ ብለሽ ትነግሪዋለሽ። እኔ ካገባው ገና 2 ዓመቴ ነው። 22 ዓመት ረጅም ነው። በድንገት ወሬያችሁ ይቆማል። ባለትዳር መሆንሽን ቀድሞ ያላወቀ ይመስላል። እርካሹ ወርቅ መሳይ ቀለበትሽ ለሀብታም አይኖ አይታየው። ግድ የለም እኔ ለጓደኝነት ነው የምፈልግሽ ብሎ ይስቃል። ውሸቱን ነው። በግራ እጁ ጢሙን እየነካካ ነው።
እሱ እንደዚያ ሲያደርግ አንቺ ያጠለቀውን ግብት ያሳት ታያለሽ። ሲኒን ላይ ታይምለስ ተብሎ ሲተዋወቅ ያየሽውን ሰዓቱ በትኩረት ታያለሽ። በሆድሽ ስንት ብር ይሁን ብለሽ ትጠይቂያለሽ። የተከራየሽውን ኮንዶሚኒየም ሊገዛ እንደሚችል ትገምቺና ፈገግ ብለሽ እሺ ትያለሽ። ስለሚስቱ ማውራቱን ይቀጥላል። ስለ በሽቷ፣ መሞቷ እንደማይቀር፣ ያልወሰድኳት ሀገር፣ ያላሳየኋት ሐኪም የለም፣ ከዚህ በኋላ ምንም መፍትሄ የለውም ይልሻል። ብዙ ገንዘብ ወጣ፣ እሷም ተሰቃየች፣ ምን አባቴ ላርጋት ይልሻል። ማዘንሽን በፊትሽ ታሳዩና ምን አለ የኔን ባል እንዳንተ በሆነ ትያለሽ። አቅደሻ ያወጣሻቸው ቃላቶች ናቸው። ቦይ እንደተቀደደለት ይገባውና ስለ ባልሽ ነገር ይልሻል። ስራ እንደሌለው፣ ህልም እንደሌለው፣ ገንዘብ እንደሌለው ትነግረዋለሽ። በገንዘብ መጨቃጨቅ እንደመረረሽ ትነግረዋለሽ። በዚህ ድሜሽ ለሽሮ በርበሬ፣ ለቤት ኪራይና ትራንስፖርት መጨነቅሽን ትነግረዋለሽ። ከወንበሩ ተነስቶ ወደ አንቺ ይመጣል። ትከሻሽን በማቀፍ ሁኔታ ይዳብሳል። ሴክስ ራሱ ካደረግን ቆይተናል ትያለሽ። አሁን አቅደሽ ያወጣሻቸው ቃላት ናቸው። ከዚያ ግን ነውር እንደሰራሽ የማይባል እንዳልሽ ታነሽና ወይኔ ምን ነክቶኝ ነው ገመኔን የምዘከዝክልህ ብለሽ ትሽኮረመም ያለሽ። እንኳን ነገርሽ ደስ ነው ያለኝ ብሎ ትከሻሽ ላይ የነበረውን ቀኝ እጁን ወደ አንገቶሽ ይወስዳል። ግንኙነታችሁ እንደ ዋዛ እንዲህ ይጀምራል። ክፍል 2 በቀጣይ ሳምንት ይቀጥላል።